ተመልካቾቻችን መልካቾቻችን ከኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት ዜና እናሰማለን። ደጀኔ ጉተማኒ ዜናው እነሆ። ዶክተር መረራ ጉድና የታሰሩት የሚመሩት ሰላማዊ ትግል በመንግስት ላይ ስጋት ስለፈጠረ ነው ሲል የኦሮሞ ፌዴራላዊ ኮንግረስ ባወጣው መግለጫ ገለጸ። የኦሮሞ ፌዴራላዊ ኮንግረስ ህዳር 24 ቀን 2009 ዓ.ም ተመረጠ ባወጣው መግለጫ ዶክተር መረራ ጉድና የትኛውንም የኢትዮጵያ ህግ አልጣሱም ብለዋል። የኦሮሞ ፌዴራላዊ ኮንግረስ በዚህ መግለጫው ዶክተር መረራ ጉድና በአስቸኳይ እንዲፈቱ ጠይቋል። መግለጫው የኦሮሞ ህዝብ ለአያሌ አመታት በተጫነበት ግፍ ሳቢያ ከነጻነት ትግሉ ያላፈገፈገ መሆኑን ጠቁሞ ዶክተር መረራ ጉድና ለህዝቦች የነጻነት ትግል መላ ህይወቱን የሰጠ ታጋይ ብለውታል። የኦሮሞ ፌዴራላዊ ኮንግረስ ራስ አስፈጻሚ ኮሚቴ አባል አቶ ጥሩና ገምታ ከቪኦኤ ጋር ባደረጉት ቃለ ምልልስ በዶክተር መረራ ላይ የቀረበው ወንጀላ መሰረት የሌለው ነው ብለዋል። አላማው ህዝባዊውን ትግል ለማኮላሸት መሆኑንም ተናግረዋል። ዶክተር መረራ ጉድና ወደ አውሮፓ የተጓዙት የአውሮፓ ህብረት ባቀረበላቸው ግብዣ ነው ያሉት አቶ ጥሩና ገምታ ዶክተሩ በሀገሪቷ ተደርጎ በማይታወቅ ሁኔታ ለፍርድ ቀርበዋል ሲሉ ድርጊቱን ኮንነዋል። በመሃል ኦሮሚያ አዳ አበርጋ ወረዳ ሞገር ከተማ አካባቢ የኦሮሞ ወጣቶች ቄሮ ራስን የመከላከል መብት በመጠቀም በርካታ የኮማንድ ፖስት ታጣቂዎችን ትጥቅ አስፈቱ የማስተማሪያ እርምጃም ወሰዱ። ቄሮ የኦሮሞ ወጣቶች ባለፈው እሁድ እርምጃውን የወሰዱት ኮማንድ ፖስት የተባለው ወታደራዊ እዝ በናዋሪዎች ላይ እያደረሰ ያለውን የሽብር ድርጊት በመቃወም ነው። ወጣቶቹ በወሰዱት እርምጃ በርካታ የጦር መሳሪያ ከታጣቂዎች ያስፈቱና በታጣቂዎቹ ላይ የማስተማሪያ እርምጃ የወሰዱት የጠላትን እንቅስቃሴ አድፍጦ በመጠበቅ ነበር ተብሏል። በዚህ ምክንያት በወጣቶቹ ላይ ምንም አይነት ጉዳት አልደረሰም ተብሏል። በህዝባዊ ወያኔ ሀርነት ትግራይ ጦር ውስጥ የሚገኙ የኦሮሞ ወታደሮችና በፖሊስ ሰራዊት ውስጥ የሚገኙ የኦሮሞ ፖሊሶች ከነትጥቃቸው ወደ ህዝባዊ ትግሉ እየተቀላቀሉ መሆናቸው ለእርምጃው ትልቅ አስተዋጽኦ ማበርከቱንም ምንጮች ተናግረዋል። በትግራይ ህዝብ ነጻነት ግንባር የጸጥታ ኃይሎች ውስጥ የምሰሩ የኦሮሞ ተወላጆች ጣላትን ማገልገል አቁመው ወደ ህዝባዊው የነጻነት ትግል እንዲቀላቀሉ በየጊዜው ህዝባዊ ጥሪ መቅረቡም ይታወቃል። የቡራዩ ከተማ አስተዳደር አዲስ ቤት ለመስራትና ውሃ ለማስገባት የሚጠይቁ ነዋሪዎችን እስከ 5000 ብር እንዲከፍሉ ቅድመ ሁኔታ ማስቀመጡ ተሰማ። የቡራዩ ከተማ አስተዳደር ይህን እርምጃ እየወሰደ ያለው የባጀት ችግር ስላጋጠመው ነው ተብሏል። የኦሮሞ ህዝብ ያንገዛም ባይነት ህዝባዊ ንቅናቄ ተጠናክሮ መቀጠሉን ተከትሎ የሀገሪቷን የኢኮኖሚ አቅም እየተሽመደመደ መሆኑን የዘርፉ ባለሙያዎች ይናገራሉ። በየደረጃው የሚገኙ የኦሮሚያ የአስተዳደር አካላት አብዛኛውን ባጀት እየመደቡ ያሉት ለአጋዚ ጦር ለፌደራል ፖሊስ ለኮማንድ ፖስት እና ለሌሎች የጸጥታ ኃይሎች መሆኑ ይታወቃል። በምዕራብ አርሲ ዞን አሳሳ ከተማ ከ50 የሚበልጡ ሰርገኞችና የሰርጉ ታዳሚዎች በትግራይ ህዝብ ነጻነት ግንባር ታጣቂዎች ትናንት መታሰራቸውን ምንጮች ለኦሮሚያ ሚዲያ ኔትወርክ ገለጹ። የአሳሳ ምንጮች እንደገለጹት የሁለቱም ሙሽራ ቤተሰቦች በታጣቂዎች ታስረው ነበር። እነዚህ ከ50 የሚበልጡ ሰርገኞችና የሰርጉ ታዳሚዎች ጥፋተኞች ነን ብለው እንዲፈርሙ በኮማንድ ፖስት ከመገደዳቸው በተጨማሪ የተጣለባቸውን የገንዘብ ቅጣት በግድ ከፍለዋል። በባህላችን መሰረት ሰርግና ሰርገኛ ክቡር ናቸው ያሉት የአሳሳ ምንጮች ሰርገኞችንና እድምተኞችን በሐሰት ወንጅሎ ማሰርና መዝረፍ
ያልተለመደ ክስተት ነው ብለውታል። የአጋዚ ወታደሮች ከዚህ በፊት በሻሸመኔ፣ በወሊሶ፣ በኢሉባቦርና በሌሎች የሀገሪቷ ክፍሎች በሙሽሮች፣ በአጃቢዎችና በታዳሚዎች ላይ ተኩስ ከፍተው ከፍተኛ ጉዳት ማድረሳቸው አይዘነጋም። በመጨረሻም በርካታ የባሌ ዞን ግንር ከተማ ባለሀብቶች ከተማውን ለቀው እየወጡ መሆናቸው ተነገረ። ባለሀብቶቹ ግንር ከተማን ለቀው እየወጡ ያሉት የህዝባዊ ወያኔ ሀርነት ትግራይ ኮማንድ ፖስት እያደረሰባቸው ያለውን ሽብር ስጋት ስለፈጠረባቸው መሆኑ ታውቋል። የኮማንድ ፖስቱ በኦሮሞ ባለሀብቶች ላይ ያነጣጠረው የኦሮሞ ህዝብ የኢኮኖሚ አቅም ለማዳከም መሆኑ ይታወቃል። ይህ በእንዲህ እንዳለ ከ300 የሚበልጡ ኦሮሞዎች ከራይቱና ግንኢር አካባቢዎች ታፍነው ታስረዋል። ከታሳሪዎቹ መካከል 80ዎቹ የታሰሩት ከግንኢር ከተማ አካባቢ መሆኑን ታውቋል። እንግዲህ ውድ ተመልካቾቻችን የዕለቱ ዜና በዚሁ አበቃ። በጂኒጉ ተማነኝ ቸርክ ተማ።